አልሰግድም፣ ምልክቱንም አናረግም፣ ለምስሉም አንሰግድም። እኛ የእስራኤል አምላክ ልጆች ነን፣ እኛ የክርስቶስ ተከታዮች ነን፣ እኛ ቤተ ክርስቲያን የክርስቶስ ነች ብለው በሚሉት ላይ የክርስቶስ ተቃዋሚ ወገኖቼ በእነርሱ ላይ በጭካኔ ያለ ርኅራኄ መከራን እንደሚያሳያቸው በሚሰግዱት ላይ ደግሞ የእግዚአብሔር ቁጣ ይመጣል። ስለዚህ የእግዚአብሔር ቁጣ በነማን ላይ ነው የሚነደው ካላችሁኝ፣ በእነዚህ ላይ ነው፣ ለምስሉ በሚሰግዱ ላይ። ይሄ አሳዊ መሲህ በሚያሳየው በኋላ ይሄ ምልክት 666 ያለበት ምልክት ነው እንጂ 666 አይደለም። ብዙዎቻችን የምናስበውና የምንገምተው 666 666 አይደለም። ይሄ 666 የሚለው ቁጥር ያለበት ምልክት ነች። አንብቡት ራእይ 13 ላይ የስሙ ቁጥር ያለበትን ምልክት ነው የሚለው። ያንን ያስገድዳል እንዲያደርግ። ያንን ተቀብለው እሺ ብለው ላደረጉ በግንባራቸው ላይ ይሄ ምልክት ልንገራችሁ፣ ስውርም አይደለም ድብቅም አይደለም፣ ተሸሽጎ የሚቀመጥ አለ። በፊት ለፊት በደንብ የሚታይ ነው። በደንብ ይታያል፣ በደንብ ይታያል። የሚሰወርም አይደለም፣ የሚቀበርም አይደለም፣ የሚደበቅም አይደለም። ምናልባት ለመያዝ እንዲመች ከውስጥ የሚቀበር ነገር ይኖረዋል እንጂ ፊት ለፊት የሚታይ ነው። ያንን የተቀበሉ እሺ ብለው ተቀብለው በግንባራቸውና በእጃቸው ያደረጉ እሺ ብለው ተቀብለው ለሰገዱ በእነሱ ላይ የእግዚአብሔር ቁጣ ይነዳል። እግዚአብሔር በቁጣው ይመጣል። የእግዚአብሔር ቁጣ ይፈሳል። ራእይ ምዕራፍ 14 ራእይ መጽሐፍ ላይ ምዕራፍ 14 ላይ እንደዚህ የሚል ቃል ታገኛላችሁ። ራእይ ምዕራፍ 14 ከቁጥር 9 እስከ 10 ሶስተኛው መልአክ ተከተላቸው በታላቅ ድምጽም እንዲህ ይላል። ምን ይላል? ላውሬውና ለምስሉ የሚሰግድ በግንባሩም ወይም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ደግሞ በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል፣ በቅዱሳንና መላእክትና በበጉ ፊትም በእሳትና በዲን ይቃጠላል። በእነማን ላይ ነው? ቅድም እንዳነበብኩላችሁ ላውሬውና ለምስሉ የሚሰግድ በግንባሩ ወይንም በእጁ ምልክቱን የሚቀበል ማንም ቢኖር እርሱ ምን አለ? በቁጣው ጽዋ ሳይቀላቀል ከተዘጋጀው ከእግዚአብሔር ቁጣ ወይን ጠጅ ይጠጣል። የእግዚአብሔር ቁጣ በእርሱ ላይ ምን ያደርጋል? ይፈሳል። ይሄ እግዚአብሔር ቁጣ ነው። ከታላቁ መከራ ጋር አይገናኝም። የእግዚአብሔር ቁጣ የሚገለጠው በእነዚህ ላይ ነው። ስለዚህ ወገኖቼ የእግዚአብሔር ቁጣ በኃጢአተኞች፣ የእግዚአብሔርን የማዳን ወንጌል ባልተቀበሉና ላውሬውና ለምስሉ ለሰገዱ እንዲሁም በግንባሮቻቸውና በእጃቸው ላይ የአውሬውን ምልክት በተቀበሉት ላይ ሲሆን፣ ታላቁ መከራ ግን ምንጩ ሰይጣን ወኪሉም የክርስቶስ ተቃዋሚ ሲሆን የሚመጣው በነማን ላይ ነው? ለእርሱ በማይታዘዙ ለእርሱ በማይገዙ በሌላ ቋንቋ በቤተ ክርስቲያን ላይና በእስራኤል ላይ ነው። ወገኖቼ የሁለቱ መከራዎች አፈጻጸማቸው፣ ቅደም ተከተላቸው ወይም አላማቸውና ተልእኮ ይለያያል። ደጋግሜ ነግሬያችኋለሁ። ደጋግሜ የምነግራችሁ በደንብ እንድትረዱኝ ነው። ይለያያል። ታላቁ መከራ ሌላ ነው። የእግዚአብሔር ቁጣ ሌላ ነው። ሰዎች ሁለቱን አንድ ስለሚያደርጓቸው በመጨረሻው ዘመንማ ይሄ ከመፈጠሩ በፊት ቤተ ክርስቲያን ትነጠቃለች፣ እኛ አንኖርም ይላሉ። ነገር ግን ሁለቱም ይለያያሉ። አዎ በእግዚአብሔር ቁጣ ሰዓትና ጊዜ እኛ አንኖርም፣ በታላቁ መከራ ጊዜ ግን እኛ እንኖራለን። አፈጻጸማቸውን እንዴት እንደሆነ ቅደም ተከተላቸውን ላሳያችሁ። ማቴዎስ ወንጌል ምዕራፍ 24ን አውጡልኝ። ማቴዎስ ወንጌል ምዕራፍ 24ን አውጡልኝና የእነዚህ ሁለቱ ክስተቶች ቅደም ተከተላቸውን አፈጻጸማቸውን እናያለን።
እንግዲህ እስካሁን እንደተናገርኩት ታላቁ መከራ ሌላ ነው፣ የእግዚአብሔር ቁጣ ደግሞ ሌላ ነው። ምዕራፍ 24 አውጡልኝ። ማቴዎስ ወንጌል። ኢየሱስም ከመቅደሱ ወጥቶ ሄደ፣ ደቀ መዛሙርቱም የመቅደሱን ግንቦች ሊያሳዩት ቀረቡ። እርሱ ግን መልሶ ይህ ሁሉ ታያላችሁን? እውነት እላችኋለሁ ድንጋይ በድንጋይ ላይ ሳይፈርስ በዚህ አይቀርም አላቸው። እርሱም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እሱ ቀርበው ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻስ ምልክቱ ምንድን ነው አሉት። ሁለት ደቀ መዛሙርቱ ብቻ ተለይቶ ነው የመጡት። ምን አሉት? የመምጣትህና የዓለም መጨረሻ ምልክቱስ ምንድን ነው አሉት። ይሄ ማለት በሌላ አነጋገር የዓለም መጨረሻ የሚያልቀው መቼ ነው? ኢየሱስ ሲመጣ ነው። የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? እንዴት ነው የሚሆነው? የዓለም መጨረሻ የሚሆነው ኢየሱስ ሲመጣ ነው። ይህን አሳያቸዋለሁ ሌላ ጊዜ። ኢየሱስም መልሶ እንዲህ አላቸው። ከዛ በፊት ግን የደቀ መዛሙርቶች ጥያቄ፣ የደቀ መዛሙርቶች አነጋገር ምንድን ነው? ልክ ቁርጥ የሚል ቀንና ጊዜ የፈለጉት። የዓለም መጨረሻ የሚባለው አንድ ቁርጥ ያለበት ቀን ነው አይደለም። ኢየሱስ ግን ሊረጋቸው የፈለገው የዓለም መጨረሻ ቁርጥ ያለ ቀን ሳይሆን ሂደት ነው። ስለዚህ እንደዚህ ይሆናል አላቸው። ቁጥር 4 ላይ ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ጦርንም የጦርን ወሬ ትሰሙ ዘንድ አላችሁ፣ ይህ ሊሆን ግድ ነውና ተጠበቁ፣ አደንግጡ፣ ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳል፣ ራብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። እነዚህ ሁሉ የምጣር መጀመሪያዎች ናቸው። በዛን ጊዜ ለመከራ አሳልፎ ይሰጧችኋል፣ ይገላችሁማል፣ ስለ ስሜም በአሕዛብ ሁሉ ይጠላችሁ ትሆናላችሁ። በዛን ጊዜ ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ። እርስ በርሳቸው ሲል ምንድን ነው? ክርስቲያን በክርስቲያን ማለት ነው። ከውጭ የሚመጣ ነገር አይደለም። እርስ በርሳቸው ይሰጣጣሉ። ይሄ ምልክት ነው። ወንድም ወንድሙን አሳልፎ ይሰጣል። ክርስቲያን ክርስቲያኑን አሳልፎ ይሰጣል። ይንሸራተታሉ፣ ይደክማሉ። ስለዚህ እርስ በርሳቸው አሳልፈው ይሰጣጣሉ። በዛን ጊዜ ለመከራ አሳልፎ ይሰጧችኋል፣ ይገላችሁማል፣ ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። ይሄ በዘመናት መካከል በቤተ ክርስቲያን ታሪክ ውስጥ ምን የሆነ ነው? እየተፈጸመ ያለው ነው። እያየነው ያለ ነው። በዛን ጊዜ ብዙዎች ይሰነካከላሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ፣ ብዙ ሐሰተኛ ነቢያቶች ይነሳሉ፣ ብዙዎችንም ያስታሉ፣ ከአመፃም ብዛት የተነሳ የብዙ ሰዎች ፍቅር ትቀዘቅዛለች እያለ ይሄ በዘመናት መካከል ቤተ ክርስቲያን ያየችው ያለፈችበት፣ አሁንም እያለፈችበት ያለ የቤተ ክርስቲያን የቅዱሳን መከራ ነው። ቀላል አይደለም። እርስ በርስ አሳልፎ መስጠት ማለት መከራ ነው። ሐሰተኛ ነቢያት ተነስተው ሲያስቱን ማለት መከራ ነው። ችግር ነው። መቼም ደስታ አይደለም። መቼም ሰላም አይደለም። ኢየሱስ ክርስቶስ ሲናገር ከዛ በኋላ እስከ መጨረሻው የሚጸና እሱ ግን ምን ይላል? ይድናል። ይሄ ምልክት አይደለም፣ ምክር ነው። እስከ መጨረሻው የሚጸና ምን ማለት ነው? እስከ መጨረሻው በዛ መከራ ውስጥ አልፎ የሚሄድ ምን ማለት ነው? ኢየሱስ ክርስቶስ እስኪመጣ ድረስ እስኪገለጥ ድረስ ጸንቶ ያለ ወይንም ደግሞስ እሱ ራሱ ወደ ጌታ እስከሚሄድ ድረስ የሚጸና ሰው እርሱ አሕዛብም ሁሉ ምስክር እንዲሆን ይላል። ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዛን ጊዜ ምን ይላል አለ መጨረሻው ይመጣል። መጨረሻው ማለት ምን ማለት ነው? ወገኖቼ ይሄ መንግስት ወንጌል በዓለም ላይ ከተሰበከ በኋላ መጨረሻው ይሆናል። መጨረሻው ማለት ሌላ ጊዜ የምነግራችሁ
ያቺ ለብቻ ተለይታ የቀረችው አንዷ ሱባዬ መጀመርበት ማለት ነው። ለመሆኑ ይህ ወንጌል በዓለም ላይ ሁሉ መሰበኩን እኛ እንዴት እናቃለን? እኛ እናቀም ይህ ወንጌል ሱስና ገሰምታችኋል። ይህ የመንግስት ወንጌል በዓለም ሁሉ ከተሰበከ በኋላ ምን ሆናል አለ? መጨረሻው ይሆናል። ይሄ ወንጌል በዓለም ላይ ሁሉ መሰበኩን የሚያቆማን ነው እግዚአብሔር ነው። ምን ማለት ነው? ከዚህ በኋላ ቀጥሎ በሚሆነው ነገር ላይ ራሱን ችሎ አውቆ ተደርቶ ውሳኔ መወሰን ይችላል የሚለውን ነገር የሰው ልጆች ሁሉ ከገባቸውና ከተረዱ በኋላ ምን ይሆናል አለ? መጨረሻው ይጀምራል። ከዚህ ቀጥሎ ባለው ነገር ላይ ለሚመጣው ነገር አይ ለምስሉ አልሰግድም፣ አይ መከራውን እቀበላለሁ፣ አይ በሰይፍ እታረዳለሁ ብሎ መወሰን እስኪችል ድረስ አይ ነገሩ ገብቶኛል፣ ቢሆንም እኔ በዚህ መከራ ውስጥ ማለፍ አልፈልግም፣ ስለዚህ ከሐሳዊ መሲህ ጋር ተስማምቼ ይችን ጊዜ ማሳለፍ እፈልጋለሁ ብሎ በራሱ መወሰን እስኪችል ድረስ የመንግስት ወንጌል ይሰበካል። ከዛ በኋላ ቀጥሎ ምንድነው ያለው ኢየሱስ ክርስቶስ? ከዛ በኋላ ተመከቱ፣ እስካሁን ድረስ የተነገረው ነገር በሙሉ እስካሁን ድረስ ያነበብኩላችሁ በሙሉ ምንድነው ቤተ ክርስቲያን በዘመናት መካከል ያሳለፈችው ያየችው አሁንም እያለፈችበት ያለ የመከራ አይነት ነው፣ የጭንቀት አይነት ነው። በግል ህይወታችን በቤተ ክርስቲያን እንደ ቅዱሳን እያለፍንበት ያለው መከራ ነው እስካሁን ድረስ ያለው። ከላይ ያነበብኩላችሁ በሙሉ ቀላል አይደለም። ህዝብ በህዝብ ላይ ይነሳል፣ ጦርነትን ትሰማላችሁ። ይሄ መከራ ነው። መከራ ነው። መንግስት በመንግስት ላይ ይነሳል፣ የጦርነት ወሬ ትሰማላችሁ። መከራ ነው። ነገር ግን ይላል ቁጥር 15 ላይ እንደዚህ ይላል፣ እንግዲህ በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰ ስፍራ ቆሞ ስታዩ፣ አንባቢው አስተውል። እስከ ዛሬ ካሳለፈችው በላይ ቤተ ክርስቲያን ነገር ግን ይልና ምልክት ይናገራል። ምልክት ይናገራል። ወገኔ ልንገራችሁ፣ ይሄ የመንግስት ወንጌል በዓለም ላይ ተሰብኮ ማለቁን እኛ የምናውቅበት መንገድ መቼ ነው ካላችሁኝ፣ የክርስቶስ ተቃዋሚ የሰላም ስምምነት የሚባለውን ከእስራኤል ጋር የተፈራረመበት ቀን። ያን ጊዜ ምን ማወቅ አለብን? የመንግስት ወንጌል በሙሉ በዓለም ላይ ተሰብኳል። ምክንያቱም ያን ጊዜ መጨረሻው ይጀምራል። ይሄ የሰላም ስምምነት የሚባለው ነገር በኋላ እናነበዋለን። ስለዚህ በነቢዩ በዳንኤል የተባለው የጥፋት እርኩሰት በተቀደሰው ስፍራ ቆሞ ስታዩ፣ አንባቢው ያስተውል። ምን ማለት ነው ይሄ? መቼ ነው የሚቆመው? ይህ የጥፋት እርኩሰት በተቀደሰው ስፍራ ላይ መቼ ነው የሚቆመው? ትንቢተ ዳንኤል ጋር ሂዱ። ይህንን ምዕራፍ 24ን በእጃቸው ያዙት፣ እመለስበታለሁ። ትንቢተ ዳንኤል እንግዲህ ኢየሱስ ክርስቶስ የተናገረው አስተውሉ ያለው መቼ ነው? ትንቢተ ዳንኤል ምዕራፍ 9 ምዕራፍ 9 ቁጥር 27 ላይ ስትሄዱ ምን ብሎ ይናገራል? ምዕራፍ 9 ቁጥር 27 ላይ ምን ይላል? እርሱም ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል። ለአንድ ሱባኤ ያደርጋል። ማን? ይሄ ክርስቶስ ተቃዋሚ። ጽኑ ቃል ኪዳን፣ የሰላም ስምምነት፣ የሰላም ቃል ኪዳን ለአንድ ሱባኤ ያደርጋል። ይሄ የክርስቶስ ተቃዋሚ የሰላም ስምምነት ለአንድ ሱባኤ ያደርጋል ነው የሚለው። አንድ ሱባኤ ማለት ስንት ማለት ነው? 7 ዓመት ነው። ልንገራችሁ ወገኖቼ፣ ብዙ ጊዜ የሰላም ስምምነት ወይንም ልዩ ልዩ ስምምነቶች ሲፈራረሙ ሰምተን እናቃለን አይደለም? ሰምተን አናቅም? ነገር ግን እስከ ዛሬ ድረስ የሰማነው ስምምነቶች
ለአምስት አመት ለስድስት አመት ተብሎ ወይንም ለሰባት አመት ተብሎ የሚፈረሙ ስምምነቶች አይደሉ። በከለና በከሌ መካከል የሰላም ስምምነት ተፈረመ ገደብ አለው ወይ የለውም? ይሄ ግን ይላል ለአንድ ሱባኤ ነው ይላል ወይንም ደግሞ ለሰባት አመት ነው ይላል። ምክንያቱም ከሰባት አመት በኋላ ኢየሱስ አይደለችም። ከሰባት አመት በኋላ ሌላ ነገር ታሪክ ነው የሚፈጠረው። ስለዚህ ለአስር አመት ማድረግ አይችልም፣ ለስምንት አመት ማድረግ አይችልም። ለምንድን ነው? ለሰባት አመት። ያቺ የሰባት አመቷ መጨረሻ የዓለም መጨረሻ ነች። ከዛ በኋላ ሰይጣን በምድር ላይ ስልጣን አይኖረው። ስለዚህ ምናል ለአንድ ሱባኤ የሰላም ስምምነትን ያደርጋል ካለ በኋላ ምን ይላቀጥሎ? በሱባኤም እኩሌታ መስዋዕቱን እና ቁርባኑን ያስቀራል። በርኩሰትም ጫፍ ላይ አጥፊው ይመጣል፣ እስከ ተቆረጠው ፍጻሜ ድረስ መቅሰፍት በአጥፊ ላይ ይሆናል። በሱባኤው እኩሌታ ላይ የገባውን የሰላም ስምምነት ምን ያደርገዋል? ያፈርሰዋል። የሰማችሁ ነው? ያፈርሰዋል። ለሰባት አመት የሰላም ስምምነት ተፈራርመዋል። ለምንድን ነው የሰላም ስምምነት የተፈራረሙት ብላችሁ ብትጠይቁ ሌላ ጊዜ የማስተምራችሁ ነው። ከዛ በፊት እስራኤልን የሚወሩ እስራኤልን ያላትን ሀብቶቿን ንብረቶቿን ለመዝረፍ አገራት ተሰባስበው አገራት ተጠራርተው የእስራኤልን ተራራ መጠው ይከቡታል። እስራኤል አትችለው መዋጋት። ነገር ግን እግዚአብሔር በእስራኤል ላይ የተቀደሰ አምላክ መሆኑን ወይንም ደግሞ እግዚአብሔር የእስራኤል አምላክ መሆኑን እግዚአብሔር የእስራኤል ታዳጊ መሆኑን ለማሳየት እስራኤል አንድ ጥይት ሳትተኩስ እግዚአብሔር እስራኤልን የከበቧትን ጠላቶቿን በሙሉ ያጠፋቸዋል፣ ይመታቸዋል። ከዛ በኋላ ነው ሐሳዊ መሲህ የሚነሳው። ከነሱ የተረፉትን ይዝና በቃ እስራኤል ሆይ ካንቺ ጋር ሰላምን እንፈልጋለን እንስማማ፣ ባንቺና በእኛ መካከል የሰላም ስምምነት ይሁን ተብሎ ለሰባት አመት ይፈረማል። ነገር ግን ለሰባት አመት የተፈረመው ይህ የሰላም ስምምነት መሃል ላይ ይፈርሳል። እንዴት ነው የሚያፈርሰው? ወገኖቼ እዚሁ ላይ ምዕራፍ 11 ስትመለከቱ ትንቢተ ዳንኤል ምዕራፍ 11 ባለፈው ማንብቤላችኋለሁ ቁጥር 31 ላይ እንደዚህ ይላል። እዚሁ ትንቢተ ዳንኤል ምዕራፍ 11 ቁጥር 31 ላይ ከእርሱም ጋር ሰራዊቶች ይቆማሉ። ብቻውን አይደለም። ይሄ ክርስቶስ ተቃዋሚ ብቻውን አይደለም። ሰራዊት አለው፣ ተከታይ አለው፣ አጃቢ አለው። ከእርሱ ጋር ሰራዊቶች ይቆማሉ መቅደሱንም ግንቡንም ያረክሳሉ። በቤተ መቅደስ አካባቢ በእግዚአብሔር መመለካ በእግዚአብሔር ማደሪያ ቤተ መቅደስ አካባቢ መደረግ የማይገባውን መሰራት የማይገባውን መፈጸም የማይገባውን ነገር ያረጋሉ፣ ያረክሱታል። ከዛስ የዘወትሩንም መስዋዕት ያስቀራሉ፣ የጥፋትንም ርኩሰት ያቆማሉ። የዘወትር መስዋዕቱን በቤተ መቅደሱ ሲቀርብ የነበረውን መስዋዕቱን በቤተ መቅደሱ ሲቀርብ የነበረውን ወገኖቼ መባና መስዋዕቱን ይከለክላሉ። እሱ ብቻ አይደለም፣ በቤተ መቅደሱ ውስጥ የጥፋት ርኩሰት ያቆማሉ። በቤተ መቅደሱ ውስጥ የእርሱ ይሁን የማን የማይታወቅ ጣዖት ይቆማል። የተከተላችሁ ነው? ግልጽ ነው? ያቆማል። ቃል ኪዳኑን የሚበድሉትን በማታለል የሚታለሉትን ደካሞችን መታለል የሚገባቸውን ሰዎች እያታለለ ለራሱ ያደርጋቸዋል። የማይታለሉት ግን ነገር ግን አምላካቸውን የሚያውቁ ሕዝብ ይበረታሉ፣ ደግሞ ያደርጋሉ። እዩን እንግራችሁ የሰባት ዓመቱ ስምምነት ሲጀመር አሳዊ መሲህ በውጭ ነው ያለው። በውጭ ነው። ወደ ቤተ መቅደስ አልገባም። ነገር ግን የስምምነቱ እኩሌታ ላይ ሲሆን ግን ምን ያደርጋል ይላል? ቤተ መቅደስ ውስጥ ይገባል። በቤተ መቅደሱ ሲደረግ የነበረው ስርዓቶችን በሙሉ ይከለክላል፣ ያስቆማል፣
ከዛ በኋላስ ምንድነው የሚያደርገው? ሐዋርያው ጳውሎስ በጻፈው መልእክቱ ላይ ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ላይ ምን ብሎ ይናገራል? ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 4 ካስቆመ በኋላ ምን ይላል? እኔ እግዚአብሔር ነኝ ብሎ አዋጅ የነገረ አያችሁ? ከዚህ በፊት ውጭ ላይ ነበረው በሱባዩ መካከለኛ ጊዜ ግን ቤተ መቅደስ ውስጥ ይገባል። ቤተ መቅደስ ውስጥ ገብቶ ምንድነው የሚያደርገው? እኔ እግዚአብሔር ነኝ በቃ ሌላ እግዚአብሔር የለም እኔ ነኝ። ስለዚህ ለእግዚአብሔር የምታረጉት ነገር የምታቀርቡት መስዋዕታችሁን መባችሁን ቁርባናችሁን አቁሙ። ለምን? እኔ ነኝ። አቁሙ። ከዛ በኋላስ እኔ እግዚአብሔር ነኝ ብሎ አዋጅ የነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አያችሁ ገብቶ ይቀመጣል። አምላክ ከተባለ ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ ያደርጋል ከኔ በላይ ማንም የለም ይላቸዋል። አሁን በዛች ኩሌታ ላይ ቤተ መቅደስ ይገባል። መጀመሪያ ሲጀምር ተፈራረመ 3 አመት ተኩል ዝም አለ። ከ3 አመት ተኩል በኋላ ግን ያረጋል ይላል ቤተ መቅደስ ውስጥ ይገባና ይቀመጣል። እኔ ነኝ ይላል። ታስተውሳላችሁ ዳሪዮስ ዳንኤል ትንቢተ ዳንኤል ምዕራፍ 6 ላይ እነዛ ሹማምንቶች መጥተው ለዳሪዮስ ንጉስ ወይ ሺህ አመት ንገስ ማንም እስከ 30 ቀን ድረስ ካንተ በስተቀር ለማንም እንዳይጸልይ ወደ ማንም እንዳይጮህ ይሄን ባደረገ ሰው ላይ ደግሞ የሞት ፍርድ ወደ አንበሳ ጉድጓድ ይጣል ብለው ዳሪዮስን በእግዚአብሔር ቦታ ላይ ማረጉት አስቀመጡት። ለክ እንደዚያ ነው። ልክ 3 አመት ተኩል በኋላ እሱ ቤተ መቅደስ ውስጥ ይገባና እግዚአብሔር ነኝ ይላል። መቃረፉ ባለፈው ሳምንት እንደምታስተውሉት ይሄ አውሬው ይሄ የክርስቶስ ተቃዋሚ ከዘንዶው ስልጣን ኃይልና ገዥነት ተሰጥቷል። እኔ ነኝ ይላል። ያን ጊዜ ነው ኢየሱስ ክርስቶስ ሲናገር እቺ ነው የሚናገረው። እዚህ ማቴዎስ 24 ላይ ምን ብሎ ይናገራል? ቁጥር 15 ላይ አሁን ባነበብኩላችሁ ቁጥር 15 ላይ እንግዲህ ይላል በነቢዩ በዳንኤል ቅድም ያነበብኩላችሁ የተባለው የጥፈት ርኩሰት በተቀደሰው ስፍራ አቁሞ ስታዩ አንባቢው ያስተውል። ምን አርጓለ? አስተውሉ። በቤተ መቅደስ ውስጥ ገብቶ እኔ ነኝ እግዚአብሔር ማለት ሲጀምር ያን ጊዜ አስተውሱ። ያን ጊዜ አስተውሉ። ያን ጊዜ ተረዱ። ለምን? ምክንያቱም ያን ጊዜ እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ ውስጥ ገብቶ ቆሞ ሲናገር የጥፋት ርኩሰቱን አቁሞ ምስሉን አቁሞ ከእንግዲህ በኋላ መስዋዕት የለም፣ ከእንግዲህ በኋላ መባ የለም፣ ከእንግዲህ በኋላ ቁርባን የለም፣ ሁሉ ነገር ወደ እኔ ማለት ሲጀምር ተጠንቀቁ አለ። ምን አድርጉ አለ? ተጠንቀቁ፣ አስተውሉ። ለምን? በዛን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ፣ በከተማም ያለ በቤቱ ያለው ሊወስድ አይውረድ። በቃ ሽሹ። ምክንያቱም ይሄ የታላቁ መከራ መነሻው ጥንስሱ ከተማ ላይ ስለሆነ ኢየሩሳሌም ከተማ ላይ ስለሆነ ከዛ አካባቢ ሽሹ ራቁ።